እኔ ሆናል ብዬ አላሰብኩት ሆነ ብላ ተጠጋችኝ እንደዚህ አለና ተገናኘን አሁን ያው ማጆስ ዘስ ተማና ያረገዝሽው ብለው ለበለባት ቤታቸው አንድ ላይ ነበር እሱ ነው አለች ያሊ ቢጠየቅ የት ምድር እኔ እንደ ውሃ ቀር ተብሰጠኝ ማልቀበላት አልነቀሁ አለና ማላ ደሞ ትለው ብታጣ ቤታቸው ተቃላጅ ወጠጤ ነበር ለበቅጥቀጥ የደረሰ ወጠጤ ልጆይ ልፍ ያስለምደውታል ልጆይ ልፍ ያስለምደውታል እጅግ በትር ሲበዛባት እንዲያኛው ፍየል ነው አለች ይቺ ልጅ እስታ ክብሯ ላይ ስትወርቁ አይደለም ክብር የለም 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 ወንድ ላይ ብዙ ችግር አለ ብልት ይሞታል ሲዳሩ ከሴት ሲገናኙ ብልት ይሞታል ክብርናት አለ አልጥስም ይላል እንኳን ልጥስ አይጠጋም ሙተት ነው የሚለው የለም የለም ንጹህ ነው ንጹህ ነው ብልቱ ደህና አይቆማ አጀ አድርሷል አንተ ታው ልጅ ታው ምን የበግሪያለ ብዙ ይወዳል ተፈራ ተጀ እና ያደከው ተግነስ ተውቀት ይሁን ያደከው የተወለደበት ሀገር ይሁን ይሁን ቀ ተሪ አካባቢ ማለት አዎ ተሪ በይሁ በቆት ወረዳ በዚህ ሆነ እርሻዬ ዳር መጣ ጠክያ ተጠዋ ጠክበል ወደ ከረረበ ከረረ ያለምጥ እሺ እስምሪት የመጣ ሳሙና አለ ሆይ አለችኝ እላይ ነኝ ቻልፋት ታጠበና መልስ አሰጠችኝ አሁን ውሰጂው አልፋት አሁን ተዛ ጨርቋን እንዲሳብ ሳረጋት እዚያን ሄድ አለችኝ እዚያን ሄድ አለችኝ ሄድን እዚያ ገባንና እንዲያሰንል አንድ ተዘከሩ በየመንደር ሄደና ሲመለስ ይመለከተን የመረ አሁን አይተው ኖሩ ግፍትር አረገችኝ ያው አንድ ቀን ባንድ ቀለ ክፍት ያዘ ሲባል ተማና ያረገዝሽው ብለው ገረፋት ሲገርፋት ያልሆነ አንድ ያልሆነ ያልሆነው እንዴት ነው አለች ቲ አሁን ተዛ እናቷ አባታቸውን አሞታል ብለውኝ ያሪ ማራቸው ለማረገበውና ወን በላይ ቁጭ አለ ቲ ዝም አሉ አሁን ቁጭ እንዳል ወንበር ላይ እናቷ ልጇን እቺ ወላዷን ለበሆኑ አባትሽ ማነ የት ነው ያገኘሽ እኔ አላገኘሁትም የት ምድር ነው ያገኘ ልጅ ወልጃለሁ እያልህ የምትለው የት ነው ያገኘኸኝ አሰት ነው እንዴ አመሬቴ መተሽ ማዱ እንዴን ካልሽ ይውልኝ ዴ አሁን አንተ ተዛ ገራ ምን አርመጠመጠ አለችኝ እናቷ ተረስብረ መጠመጥ አባቴ ተጨ እናቴ በለሽ ባላባ ልጅ እኮ ነው ምናልባት አልሆና ተቆጣሁና በድግ ስል እናቷ ያን ጀበና ሚያል ድንጋይ አነሳችና እስብራኩ ላይ መጣችኝ አንድ ሆነ ወንድም አለኝ ዝጥ አውርዱ አሳሽቶ በማነት ሚያል ጨርቅ አሳስሩ መለሰኝ ተሻለኝ የጥላለች አሁን ከዛ ያችልሽ ድፍን በልጃ ድፍን ጎረቤቶች ተፈራ ከነሱም ተምቀበር ስሙን ተከለ ያሉ ለሁሉም ገረመው የነው ነገ የሆነ ችግር የሆነ አሁን ከዛ የት እንዳትጠጊ ያሉ ብስኩት ምናምን እየሰጠው አስተትከተለኝ በሚልወርድ ያርግሻል እንዳትከተይ እንዳትከተይ ትገደያለሽ ይያሏት አስፈራሯት እርግጠኛ ልጅህ ነች ወይ ፈጥምሃለሁ ተልጅቷ ኦ አሳነሽ የኔው ነች ሁሉም ወረር መልክ ምንም አካካድም ሁሉም አንስተዋል ነው አለኩ የኔው ነሽ መጣ ግፍትር ስታረገኝ ነው አሁን ወራ ቢሆን ጎናችን ብትቀመጥ ታሳስታለች ምን እንደረግልህ ነው መፈልገው
አይ እኔ ምን ልቦ ያሰበ ጊዜ ትጠጋኝ ልቦ ታስተኛል ዘው መቸስ ምን ይደረጋ ልጅ ለመሆኑ አገር ያቃል ጎረቤት ያቃል አንድ ቀን ነው ብለሽ እንዴ አንድ ቀን ብቻ ነው ያወሪህ ምንም አላልህም አው አንድ ቀን ልክብት ነው አው የተማና ረግሽው ብለው ሁሉ ጎረቤቶች አሉ እጅግ በትር ሲበዛ አንተ ፍላጎትም የለህም ካያውሪህ አው ምንም የለ አልፈለኳ አኮረፉ ይበቃ አንዴ አሁን በትክክል የተገናኘታታ አንድ ቀን ልክብት ነው ወንድሙ አንድ ቀን ልክብት ነው ወሆ እጃው ሆይ ሲለው ማለት ነው አተከከለኛው ወርቀው ተነስተዋል ተሷ አው ተገናኝተዋታል ተገናኝቷል ፍሬ ሆነይ አው ባንዴ አንድ ቀን ምንስ ባንኳን ባንዴ በደቂቃ ይሆናል አይውሉ ልጅ ሆሃም ምን ጊዜ ማትቀርም ለማይሰጧታል ለማማይሰጧት ትክክለኛ ተተገናኘው ልጅቷል ወርቀው ተገናኘው ልጅ ሆነች ተገናኝቻታለሁ ወቦታው ላይ ያ ገባና እንዲያ ስንል የሆነ ሰው አስጣለን ስንገናኝ እንዴ ገናሱ ወርቁን አስጣላችሁ እንዴ እንዲያ እንዲያ ማብለናል ተረዳ ማለት ያተተለም ልጅ ይሄው ካፈጸማችሁ ባጥመናል ባጥመናል እኛ ለቁም ነገር ነው ማናገራችሁ እኔ ማናገራችሁ ለቁም ነገር ነው ልጅህ ተሆነ ምን ጊዜ የሚያትም ልጅህ ነው አትቀርም አው እንደዛ እነሱ አሁን እንዳይዋረዱ ነው አጭር ሆኑ ሻማገሉ የኛ ልጅ እንዴት ተናንተ ተፈጥራለይ ነው እነሱ ግን ግብ ነው እነሱ አሁን የፈጠሩ ነገር ግብ ነው አትንኮል እሺ አትያዝ አው ይሁን ዝም ባሉት ምንም ያረጋ እና ችግር የለም እኛ እኛ ደግሞ ከነሱ ጋር ብቻ ነን እኔ የሞገሴ በየኑ ልጅ ነኝ ያድሙ ደግሞ የሞገሴ እህት ልጅ ነው አማቻቸው የማ እኔ እኮ ያቶ በየኑ የሊሊ ነኝ ያቶ በየኑ አሺ አሺ ሹ እሰብዘ የሞገሴ ልጅ ነኝ እኔ ሞገሴ ደግሞ ያቶ በየኑ ልጅ ነው ጃብር የሞገሴ በየኑ ልጅ ነኝ እኔ እዛ ቤትኛ ጋር ብቻ ነን ኦሆ የትሉ አልጃቸው ባል የሞገሴ በየኑ እህት ልጅ ነው ወጫድኩኳ እዲ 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 ለማን ይሰጧት ነው ልጅቷ አናቃለሁ እኔ ቅንብር ያለች ማትሽ አይቀርም ማትሽ አይቀርም እኔ ሶ ሴትዮዋ ራሷ እናትዮዋ አያትዮዋ ንስተኛ ነች ይሄን ሰውን ለነፍስ አባቷ መናገር አለባት ባንተ ላይ ተጽኖ ማድረጓት ፈጣሪ እንግዲህ አንተንም አለፍር ያትቅር ብሎ ነው ያለተ ያገናኛችሁ እንዴ ሁን ሁን ሲለው ማለት ነው ሁን ሲለው የፈጠረ ጌታ ይሄዳል አንተ ማሬ ምን ገላጣው እኔ ይሆናል ብዬ አላሰብሁት ተጠቃችኝ ስትጠቃኝ አሁን የሆነ ሰው ለነነሳ ሲሆን ሰው አስጣለ ትኩራለና አየን መንደር ሄደና ሲመለስ ሰው አጣ በመንደሻችን ለነነሳ ሲሆን በቃ ስንነሳ ሰው አስጣለ ምንም አላስጣላችሁ ጉዳውን ፈጥማችሁታ አው የጌታን ቃል ኪዳን አድርሳችሁ አንቺ ሊፈጥራችሁዋል እንደሱ አቃ ያ ሱንግሬ ልጅ ያለችኝ ይያለ እየተዳከመ ብዙ ይያለ እኛም ልጅ አይደለችም እንዴት አድርገህ እያንስ ነው ልጅ ነች እንደዚሁ አሁን እንደሚያወራው እንደዚሁ ይያለን እየተከራከረ በጨዋታም ያሸነፈናል እኛም እምነት አልወሰንን ነበር አሁን ይያደር ነው እምነት ይወሰን በቃ ልጅ ነች ብሏል እስካሁን ምንም የለውም ተሸመገለ ነው ሰው ቤት ጥበቃ ሲጠብቅ ነው እዚያው ቦታው መጣ እንዴ ያደረገ የተባለው እሱ ያው ቤተሰብ ግን አልተቀበለም ቤተሰብ አልተቀበለም እንዳውም ደበደቡት የሚባል ሰምተናል እዚህ ገብቶ ይጠይቅ ልጅቱን ልጁንማ ያው እንግዲህ ለማ ዘመድ እንዲያቀርቡ ማድረግ ነው አዳ ስለሆነ ደሞም እርካታው አሁን ልጁ በእጁ አሁን እየሱ ሽራፍ ይዘን ገንዘብ ሳሙና መግያም ይሁን ብስኩት መግያም ይሁን በፍቅር ልጅህ ነች እቺው በእንግዲህ ቢሉት በጣም ተደፈገታ ነበርው አሁን ክፍት ላይ ነው ያለው በልዩ ምክንያት ለምን አይደለችም ለምን አሉኝ ለማን ሰጡብኝ ነው ይያለ በጣም አው ደሃ ሆኛ የተወነው እንጂ ልጅቷ አይኔ ነች ይያለ ነው እንትን የሚለው ናውንስም ደጋፊም የለው ምንም የለው አሁን በሰው ቤት ጥገኝነት ነው ያለው ጉልበቱ ደክሟል አብቅቷል አው ምንም የለውም እንትን የለውም እና የነን ድጋፍ
ቢደረግለት በጣም ይፈልጋል የተወሰነ ያህል ማለት ነው ተፈቀደልኝ አመሰግናለሁ እኔ እንኳን መናገር መፈልጋው ያው ስለ አቶ ተፈራ ተጌ ህይወት ታሪክ የቀደም ሲል ማቃለሁ ጻን ሆኜ ማለት ነው ጻን ሆኜ እንደ ልጆች ሆኜ እኔ ስርጥ ገበሬ ማህበር ሰው ይገብቶ ማለት ነው ጉረቤት ከብትሳግድ አንድጋ እየተከተለ እሱን እየተከተሉ አባቴ አደራ ከብቶቹን እሱን አደረልኝ ያለው አሳድጎኛል እና በእንግልት የኖረ በሰው ቤት እየገረፈው የኖረ የ70 አመት እና 65 አመት በግምት እንዲሆን እድሜ ባለጸጋ ሆኗል ዛሬ እና ቆይቶ በዚህ እድሜው ደግሞ ልጅ ወልጃለሁ ያለ ጉጉቱ በሰውነቱ ላይ አድሮበት እየጓጓ ያለ ያው እንግዲህ በተለያየ ምክንያት በምንም ይሁን በምንም ያው አላቀረቡትም ልጁን እንዳይቀርብ ልጁ እንዳይሆን የሆነ ጥላቻና የሆነ ማራቂያ ነገር ያበጁለ በመሆኑ ሁላችንም አሳዝኖናል እሱ የፈለገው አንድ ልጅ በዚህ እንግዲህ እድሜ ያለቀ ስለሆነ አንድ ልጅ እንኳን አፍርቼ ታውቆልኝ ቢሆን የሚል ንጉጉቱሱ ያው ሁላችንም ማይል ሊሆን ይችላል ላይሆን ይችላል የሚልን ነበርን እንግዲህ እና ሙሉ ለሙሉ እሱ ደግሞ ያውና ያወቀው ስለሆነ እኔ እንደው የሚመስለኝ እኔ አሁን በእርግጥ እሱ በደም ምርመራ በተለያየ ምክንያት አንተን ቢል ደስተኛ ነበር እሱ ግን ቤተሰቦቿ እሷም ጭምር ተመልሰው ወደ ኋላ ተገላምጣ ስትመለከተው እንደገና ከሱ ጋር የሚለው ነገር በቃ የሆነ እንትን ያለ አይደለም የሆነ መግደርደር ነገርና በኋላ አንድ ነገር አጥፍቶ በኋላ አላየሁም ወይንም አልሰማሁም የሚባል ነገር አለ በዚያ አጣጫ ወደ ኋላ ዋሷ ተስላለችበት እንደው ምናልባት እንደው በህግም ቢሆን በአካባቢ ህግ ተጨምሮ ልጅነቱን ተመስክሮለት ታውቁ እና አድሚውም ነው እንግዲህ ትንሽ ትያለ ስለሚሄድ ትንሽ እንደው ረፍቱን ያገኝ ልጅነቱን እኔ ደስ ይለኛል እንደው ወድሚውም ትንሽ እንግዲህ ያው እንትን ያለ ስለሚሄድ ማለት ነው እና በጉጉት ላይ ብቻ እየኖረ ነው ያለው ግን ከዚያ ቤት ምንም ጉሮሮማ አሏጡትም ዛሬ በጉልበቱ ባለው ከሰው ጋር እየተሯሯጠ እየሰራ ነበር ጉልበቱም አሁን ደክሟል ተጆሮ ጋር ላልቷል ያው ለነፍስ ያለ እዚህ አንድ አለች እዚሁ ኖረች እቺ ዘውዲ እናት አሁን እዚያ ነው በላም ጠጣም ተኛም ሌላ ሁላችንም በርግጥ ጎረቤት ነን ብናቅም አንድ ቀን ጉረሱ አንድ ጠጣብረ ነው አናቅም በጉልበቱ ነው እንዴ የጋራ አሁን ከእንግዲህ ወዲያ ደግሞ የጉልበቱም ደግሞ ይሁን እንደምትናየው ነው የለም እና ደስ ይለኛል አሁን የተለያየ ነገር ለሱ ትንሽ ጭራንጭልና ተስፋ የሚገኝለት ከሆነ በልጁም ሆነ በተለያየም ለሱም ያው እንዳለው ቅድም ገልጦታል እሱ መሬትም ይረባ የለውም ምንም አንድ ቀንም እንኳን ለደህና ጎረምሳ በልቶ ትጨርሷል የሰጡ መሬትና ቃል አንድ አንድ ሽልቻ ነው የሚደርሰው ተመሬቱ ላይ ለስሙ ሰጠ ነው አሉ ያው ትንሽ አገሩ ትንሽ ሰው ያጠረን ያል ያው በተለያየ በገንዘብ በምንም ስላልቀረበ ያው ቅድም እንደጠቀሰው እሱ ወደ መስኖ ቦታ የደረሰው መሬት በዲያ ወዲ ሀምታተው አልሆን ወር ተጥለውት ተነግብሩ እንኳን ሳፈሯቸው ግብር እንኳን ያስገብሩትም ያ መሬት በጣም እኛ በአካል መሬቱን አቀዋለሁ ደህና በሬ ሁለት በሬ መኝታ እንኳን አይበቃም እና አገሩን ያቀና የባላባል ልጅ ጨዋ ምንም እንትን የማይል ሰው አገር ሰው ነው ግን ሰው የለውም ስለሌለው ምንም የለውም እንዳለው እናት አባቱን በልጅነቱ ሞተውበት በሰው ቤት እንደዚሁ ይዋሁን ደርሷል አማን አይደለም ወይ ባላገሩ ህግ ተጨመረ ደግሞ እነሱ ምንም ዱላም ሊመቱም ሊያባሩም ሊያጠሉም አይችሉም ህግ ቅልቅል ከሆነ ህግ መሸም ውሃም ያቆማል ይባላል አሁን እነሱ ያው እንደሚለው ዱላውን ሰምተናኛ ተመታ እንደ አገዛ ቤታቸው ወጥቶ ሲባል ይሄ እንግዲህ እነሱ ራሳቸው የሱ በትር ጌታ እነሱን ግን ያው እንትናቸውን ያሳጣቸው ማይመታም የሰው ልጅ ምንም ይሁን በክብር የሰው ሰው መጠየቅና በአግባቡ ማስተናገድ ህግን በህግ በሽምግልና በሽምግልና እንጂ ሰውን ያህል ነገር እንደዚህ አይመታም ይሄ እነሱ ስተት ነው የራሳቸው ያገኙታል ነገር እሱ ለማታም አላለም የማታም ዘመድም ወገንም የለውም ያው ዝም ብሏል ግን የከነከነው አሁንም ያቺ ስጋ ቁራጩ እንደው መቅረቱ ነው አሁን እንግዲህ ስታሁን ያው ምንም ልጅ የለም ይችላል አሁን እንግዲህ ደሃም ቢሆን ሰው መሸም ሲወለድ ሁሉ ምራቱን እየተወለደ ነው ይሄ ታውድ የሚገኘው ሀብትና አሁን ያ ነው አሁን ትልቁ ችግር እሱ አሁን ልጁን እንኳን በጁ ቢጨብጥ እሱ ትንሽ እንደው ኢማኑን ትምብሉ ተንፈሶ ቢሞት እንኳን ይሻላል ሴት ነው ሴት ነው በግር ተዳልች በልጣ በግረት ነው ይሄ ያባዬ እህት ልጅ ማለት እሱን ተመስላለች ግን ጥርጣሬው እንደው ይላል ነው ይላል ነው ሰው ላይ ተሳስቶ ድንገትም ደሞ እንዳለ ተፈጽሞም ደቆ ሰው ያርዛል ማለት ጌታንም በቤት ቤት አላህ በጣም ነው የሚያጥላላት ይወልድልና እና እንግዲህ እሳቸው አባባ ላደረጉት ነገር ማለት ነው እና ቤት ውስጥ የኔ ያባቴ እህት ልጅ አማች ነው ቤት ውስጥ እና ቤት ውስጥ ምን ይወጣለሁ ገባለሁ ልጅቷ ደግሞ በዛን ጊዜ ከዚህ ሰው ለመጠጋትና ላለመጠጋት ማንኛውንም አታቅም ልጅ ነች በዚህ መንገድ የተፈጸመባቸው
እንዴ ከሱ ይሄንን አመጣችብን ጥቃት ብለው እንደሆነ እንጂ ይሄንን ሁሉ ችግር ያደረሱበት ለሽማግሌው አሁንም ቢሆን አንድ በህግ መጀመሪያ በሽማግሌ ይጠየቃሉ ከዛ በሽማግሌ ካሸነፉ በህግ ተከሶ እሳቸው አቅም ደማቸውን የሚያስመረምሩበት አቅም ካገኙ ልጅቷ አብራሄዳ ደሞ ሴትዮዋ የልጅቷ አያት የበቃ የነቃ ልጅ ሸዋሮቢት አለ ስንታየው የሚባል ሽንኩርት ዘር የሚነግድ እሱ ይሄን ቢጠየቅ ትክክለኛ ራሱ እንደሚያስመረምራቸው እኔ እተማመናለሁ እና እዚህ ላይ አባባ ደሞ አለ ልጅ የማይቀሩ ፍሪያቸውም ከሆነች አትቀርም እንግዲህ እኔም ጠይቂያቸዋለሁ አድርጌዋለሁ ብለዋል ፈጣሪ ካለ ከነሱ አቀርም የነሱም ደም ካልሆነ የነሱ ኃጢያት ሆነ በደማቸው ውስጥ ካልተፈጠረች ምን ማሽኑ የሚያጠራው ነገር ነው እና ይሄን ፈጻሚ እንግዲህ ደሞ ፈጣሪ አምላክ ዛሬ ወነተኛ ቀኑ ሆኖ ይሄን ሁሉ ተነጋግረናል ፈጻሚውን ዳር ያውጣው እኔም ወንድሜ ነው እቤት አማቻቸው እኔም ለሱ አማክረዋለሁ ለስንታየሁም ለልጅቷ ወንድም አማክረዋለሁ እና ምንም ይቀር ነገር አይደለም ልጅቷንም አቃል ይወለዷትን እንግዲህ ወነተኛ የከሳቸው ያድርግልኝ ጌታ ልጅቷ ደሞ በጣም ያጥላሉላት ነው ወለደችው ከሳቸው የተሰብ ያው ጫና ለምን ከሱ ተጠጋሽ ብለው ጫና ስላደረሱባት አፈረች እንጂ ለማን ተሰጣታለኝ እና ልጅነት ስለያዛት ነው ወንድም የሸዋሮቢቱ ተጨማሪ ይሆናል በዚህ በኩል መገላለጥ ግዴታቸው ነው እነሱ ለማን ይሰጣታለች ልጅ እኚህ ሰው ትንሽ አፈራለቻቸው ለማን ተሆናል ያቻፈር እንደገና ደግሞ አለ ፍሬ ፍሬያቸው ከሆነ አለ ፍሬ መቅረት የለባቸው ማለ ልጅ መቅረት የለባቸው የሳቸው ካልሆነ ዘራቸው ዘሯን ይፈልጉ ግን ትክክለኛ የነሱ ከሆነ ካልኩሌተር ታጣራላቸው ልጅነታቸው በደማቸው የሳቸው ልጅ ትሆናለች እና እኔ ላይ ውስጥ ሁሉን አቃለሁ ልጅቷንም ሲያጥለሏት ደግሞ ውስጣቸው ነኝ አቃለሁ ወላጇን ማለት ነው የህፃኗንና ልጅቷስ በማን ስም ነው የምትጠራው በሌላ ሰው ስም ነው አያቷስ በአቶ ሙላቱ አያትዮዋ ብዙ ተጽዕኖ ማድረጓ እንደዚህ ጥሩ አይደለም ፈጣሪ ይመለከታታል በመንገዱ ህብረተሰብ በማያውቀው መንገድ እሱ በሚያውቀው ፈጣሪ እሷን ፈተና ያስቀምጥላታል ለያትዮዋ ማለት ነው እሳቸውን በመታይበት ለምን ልጅን ተጠጋህ ብላ ማለት ነው ግን መመታት የለባቸውም እና እሱ ሰውዬው የጠሉበት ምክንያቱ አመደካማና ምንም ስለሌለው ችግረኛ ስለሆነ ነው እና ምንም ስለሌለው አሁን ገንዘብ ቢኖረው እና ቢኖረው ወይንም ይፈልጉታል ስለዚህ አልፈለጉትም ሴትዮዋ ለምታት ሞክራል የው ዘር የለውም ስላሉ ገንዘብ ቢኖረው ግን ያስጠጉት ነበር ገንዘብ ስለሌለው ጠልተውታል ይሄ ሰውዬ ማለት ነው ግን እሱ በጣም ልጁ እንደሆነች አምኖ ተቀብሏል አዎ ማን አሰጠውና ሲጀመር ማንም አሰጠው ይጠይቅ ቢገባ ያው በድንጋይ መተው አባረሩ ይሄ ሰውዬ ሆን ተተሸውን በሽተኛ ሆኖ በድንጋይ ስለተመታ ማለት ነው ግን ልጁ አግኝቶ ያውቃል ወይ እንደው ሄዶ አቅፎ አሁን አባቱ ሁሌም ብስኩትም እንደሙዝም እየገዛ ከገበያ ይዞ ሲሄድ ለምንድን ነው እሱ የምትቀበው ያው ተጇ ላይ እየመነጨቁ ይወረወሩባታል እና እሱ አባትሻ ያለ ሙላቱ ነው አባትሽ እሱ ያርድሻል እንደዚህ ልሻል ይያሉ እሷን አስጠልፈውታል እሱ ራሱ ሰው ይሆን ልጅነች ጋር ለምንድን ነው የሚለው የት አባቱ ያመጣት ልጅ ነው ስለምንድን ነው እነሱ ናቸው የሚወጡ የፈጠረቻትና ሰው ይሆናቸው ነው እናንተ መላገባችሁ ሰዓት አስጠው ይሄን ሰውዬ በእኛ ጅን ለቀታ በቃ እነሱ ጋር ተጨቃጨ ልጅነች ጋር አታወራን በቃ ተዋት እነሱ ዝም ብላቸው ስንለው እኔ ለምንድን ነው ዝም ምለው በቃ አንባዲና ሀጀል መርመር ሲል ደግሞ በምን ገንዘብ ሄዶ ይመርመር አንባዲና ሀሩ ስለመርመር በምን ገንዘብ ሄዶ እነሱም ደግሞ ሆን ታነሱ ምን ይሄድ ብሏል በቃ ታነሱ ምን ይሄድ ብሏል ኮነሱ ይያቸው ይሄድ ብሏል ሳንቲ በቃ እኛ እንረዳዋለን ይሄዳል ብሏል ብንላቸው እኛ ራሱን አላን እነሱን እዛ ይዘን ምን ሄዷትን ጾም ብላ ነኝ እንጂ ምን እንገለው ይዘኗን ይሄድም እዛ ብሏል እነሱ ራሱ ማን ይመረመር አይፈልግ አይፈልግ ባሁን ራሱ ተነሱና እንሂድ ገንዘብ ማለኝ አንባዲና ሀደ እንመርመር ደማችን እንመርመር ቢላቸው ራሱ እንደማይሄድ ሽማግሌ ሁሉ ቢሮ እየወረደ ያስጣፈ እየመጣ ቆይን ጠይቅልሃለን ብሎ ሲያስጠይቅም ሽማግሌ ሲልክም ምን ሲባል ነው ያውሱን የሱ ህይወት ለማጥፋት ነው እነሱ የሚፈልጉ ሆነ ልጅ እንኳን አለ ጎረምሳ ልጅ ቤት እሱን ሲገላመጥና ሲማታ ከኔ ባለቤት ጋር ተጣልተዋል ለምንድን ነው የምትመጣው እንደ አስገልለው ጌታው ጌታው ስለዚህ እሱ ገንዘብ ቢኖረው ፈልገው እንትን ይሉ ነበር ግን ገንዘብ ስለሌለው ድሃ ምን ይሰራልናል ወዲህ ሽማግሌ ነው አማናሳ ነው ወዲህ ድሃ ነው ብሎ ነው እንደዚህ ነው እነሱ ገንዘብ ቢኖሩት ያስጠቁት ነበር አባትነቱን አምኗል አምኗል አዎ እኛ ገና የተፈጠረ ጊዜ ገና የተወለደ ጊዜ ነው የነገረን ይሄን ወሬ ማለት ግን
እኛ አላሰብ ነበር ግን እሱ እንደዚህ ሆኖ እንደዚህ ነው እንደዚህ ነው እሱ አራሶ ተተገረፍና ተናገር ስትጣ ወጀመሪያ አፍየው ነው ያለችው በቃ ልጅ ነች ልጅ ነይ ደሞ ደሞ የሆነ ሰራተኛ ነበር ቤታቸው በሱ አንሃኔ እሱ ሰራተኛ ጥራት እንኳን እሱ አለ ስጋ ግብር ግሩኝ እና ሀለ ቀርቶ ያረበችው እንጀራ ይበላል ደሞ ታዲያ ይሄን ስላልቀጥ ነው ስላና ኦሽማ ግሌ ስለሆነባቸው ደሃ ስለሆነባቸው ነው ማለት ይሄን እና እሷ ገነ ልጅዋ ስንተን እሷ ምን ያለችው ተልይት ልጅ ነው እሷ የወለደችላችሁ ትንሽዬ ነኝ ለይነ ለይነ የተሰማቸው እንደዛ አፍረስ ለያዛ ነው እሷ ተሱ ነው ለተሱ ፈጠረች ሲባል አሁን እንግዲህ አሁን እኛ አይደለም የሆነ ሽማግሌ ብንፈርለት እሱን እኮ ባባ ሲባል ያሳፈራል እኮ ያሰ ሆነ ይገን አስከተሃን በከደ አስከተሃን በከረ አታፍር እንደዛ ሰሆነ ባል ክብር ግን አይንተ ነው እንደዛ ሆነ ወክቶ አዎ ግን ምንም ቢሆን እኮ ያው ፍቅር ፍቅር ነው ለሁለቱ ፍቅር ነው ያዩታ ሰው እንዲሰናባቸው እንዲገለጽ አልፈለጉ አዎ የለቱን ጉዳያቸው መተኮሱ ነው ያዩ አስቀድ ለጀነራት ያኛ ምራሱ ረፍና ተአምላክ ለምንድነው በቃ ነው ያለ ምን ሰራል ሀለ በቃ ተው ያው እሱ ታያ ሞክሯል ለማግኘት ልጅነቷ እንደማወቅ ሞክሯል እንዴትም ባለበት ሰው ሲል በቃ እሱ ደግሞ ይጓጓል ስለዚህ ተው ይጓጓል ስለዚህ እነሱ አላቀረቡትም አይ እነሱ ይሄ ውርደት መስሏቸው ነው እሷ ህፃን ስለሆነ የፈጠረችለት እሱ ትልቅ ሰው ስለሆነ በጣም አሳፈራቸው አዎ ለዛ ነው ለማይሰጧታል አሁን ስልጅቷ ትደግ ከሷ አባቴ ብላ ነው የምትመጣው ልንገርሽ አባቴ ብላ ጥራህ አጠገውም አሁን ራሱ ተይው አጠገውም እንዴ አስፈራሯታ ደሞ ልጅቷ ቅንብሮ ነኝ እንዴ አልሻለ ቀዳሽ የጠበል ገብታ አስቀድታ ስመጣ ጎርጊስ ጎበዝ አይ ሱምባን በኋላ ጠይቃውን ጣጣው ቆይቀን ተማታለይ ተጋለ እሷ ምን ለምን ብላ አሁን ወይ ምስቶ እሷ አማዳም ስትምደስ ድረስ ወይ እሷ ዝታለም ሰው እንግዲህ ማሽን አደሙ ይፋና ነው ቆቃያ ደሞ ደስ የሚለው ያየው ማየቱ ነው መብራው ቆቃያ በንበለው ባንበለው ማለት ነው ትናታል ግን ነኝ ትናታል ሱምባን ተደቅሙ በውስጥ ምስቀራስ ብላ ወጣበት ጋር ገባ ምን ደስ ይለው ያ ነው በኋላ ማሷ ማይቀርም እናቷን ለማስተደረው ነው ማን ነው ደግሞ በዝምማ አሙም ራሱ እስተሁን በድሜው ገፈው በጉልበት ገፈው ከእንግዲህ ወዲያ አማነሰው አቆም ሲያንሶ ለሱ አስተካክለው ርዳታ የሚደግፈው ርዳታ እንጂ አሁን ልጅቷ መጣ ምረዶ አይደለችም አረደውም ልጅቷ ልጅቷም አንባደና ሄደው ቢነሱ ምንም ቢሉ አረደውም ስለልጅቷ እሱ የሚደግፈው አዎ ያው ልጅነቷ እንድትታወቅ ነው ስለ ልጅቷ ቆራ እንድቀብረው ነው ወይስ ለሱን ተናደርሰለት መስፋ አደረሰለት ይደርሳል ቆራ ቀብረው ነው እንደው ስም ደስ ብሎት እንዲሞት ልጅነቷ ምንም ማሰራለህ እሱ ራሱን የሚደግፈው ሰው ደግሞ ሆነ አንድ ሰው አንታነሰ ገንዘብ ሀለ መሬት አለኝ ማንንም ጦሩ ይቀርበኛል ግን እዛ ገንዘብ ፈልኝ ማንንም የተፈራጅ የተፈራጅ ይያሏት እኔ ተመርቶ ልቀር ነው የተፈራጅ የተፈራጅ ይያሉ አናደውኛል ማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ ምሳሌ ያላቸው አይ ሆነ ቦታ ታገኘው በለው ልጅ ነይ ብሎ እንዳይጠጋ ያም ልጅ ወጎረም ሳልጅ ያላቸው ይዝታል ጣቱን ይቆላብኛል አይ ሆነ እኔም ጆሮ አይሰማ ሆነ ቦታም ቢደፋኝ ሆነ ቦታም ቢወድቅ በሱ እንዳል እንዲሆን በየቢሮ ልናገር ነበር አረፍና ተቀመጥ እስቲ እንካ አይነካህም ይያሉኝ ዝም ብዬ ቆጫል አሁን የታይ ትምርት ገብታ ነበር ትምርት ገብታ አይ የተፈራል ይያሉኝ አናደውኛል ኔተ ትምርት ልቀር ነው ትላለች ለያቷ አያቷ ደግሞ ለቤተሰቦቼ አይ የቤታቸው ያለውን ሰው አሳርፎ ልጅነች እንደይ ሁለተኛ በጀ እንደሚጠፋ ወቁት ብላ ዘታ ሄደች አሉ አያትየዋ ደግሞ ጀምራኛለች እሷ እንደምጨርሳይ ቁርጥ ነው አንተ አሁን ወደፊት አንተ ጋር እንድትሆን ትፈልጋለህ ልጅ እኔ ሆናል ብዬ አላሰብኩት
ሆነ ብላ ተጠጋችኝ። እንደዚህ አለና ተገናኘን። አሁን ያው ማጆስ ዘስ ተማና ያረገዝሽው ብለው ለበለቧት። ቤታቸው አንድ ልጅ ነበር እሱ ነው አለች። ያ ልጅ ቢጠየቅ የት ምድር እኔ እንደ ውሃ ቀር ተብሰጠኝ ማልቀበላት አልነካሁም አለና ማላ። ደግሞ ትለው ብታጣ ቤታቸው ተቃላጅ ወጠጤ ነበር፣ ለመቀዝቀጥ የደረሰ ወጠጤ። ልጁ የልፍ ያስለምደውታል እጅግ በትር ሲበዛባት እንዲኛው ፍየል ነው አለች። እንዲኛው ፍየል ነው ብላ አለች። እንዲህ ተፈራታ ፍየል ተቆጥሮ ይሁን አሁን መቼም ያው ሁን ሲለው መሰሉ ድፍን በልጃ ተፈራ ከነስሙ ተሚቀበር አያቷ በተስኪያን እያያዘቻት እየሄደኝ ውሃ ልኩን ስትስም ብላ እንዲሁ ስትል ሆይ ተፈራ እንዲህ ተነ ስሙን ተሚቀበር ስሙን ተከለ ይላሉ። ይሁን እንግዲህ ምን ይባላል። እንዳትጠጉ እንዳትጠጋ ብለው ገዘቱኝ። አርፌ ቁጭ አልሁ። አሁን በመንገድ ሲያገኙኝ ይሉኛል። እኔ ምን ተድህነት የበስተር ወይ ቁምጥና አድወል ወይ ባርነት አድወል። አባቴም ተውሃ የጠሩ ናቸው፣ እናቴም ተውሃ የጠሩ ናቸው። ሁሉም ሁሉም ሸጋ ዘራቸው ያማረ ነው። ምን ነው እኔ ምን ነው የሚጠላው ብዬ ብናገር ያቺ ልጅ ብትጠጋኝ ብስኩት ምንም እያልሁ ብሰጣት ንጥቅጣል፣ ቤተሰቦቿ ንጥቅጣል። ገንዘብህን አታባህን እረፍና ተቀመጥ አሉኝ። አርፌ ተቀመጥሁ። በቃ አባታቸው የሙላቱ አባት እናቱ መስቀሌ አባቱ ደምሴ እቤታቸው እየሄዱ እንደ ግምጦ እንጀራ በፊያ ነገር በሰዲያ ነገር ይሰጡኛል። የሙላቱ አባት የወላዷ አባት ያሳድገውኛል። ታባቴም ተናቴም አበርጠጩ ናቸው። አይ እንግዲህ እንዳሉ ይሆናል። ሁሉም አኮረፉኝ። በቃ አኮረፉኝ። ያለች መሬት በቃ እንዲች ነች። አንዳንድ ለራሹ አንድ ኩንታል ለእኔ አንድ ኩንታል የሚወጣት ታያች። በያች ሸጭ ልብለበስባትስ ለግብር ስለሆነ እራት በልቶ ምሳ የማይደግም በምን ልጧጧር። አሁን ቅድም ብለውታል እሱን። አሁን ለልጅሁ ምን ማድረግ ነው የምትፈልጉት? ለልጅሁ ምን ማለት ትፈልጋለሁ? ለልጅ አይ ዘው ያለኝን ላመለ ሮቢ ላመለ 4500 ያህል ባንክ ቤት ደጀ ነበር። ያችኑ ለመታከሚያ እያመጣሁ ያው ስትራባ ያው ለልጅ እንዲሆን ነው። ሌላ ነገር የለም። ሮቢ ታናሽ ወንድም አለኝ። የትም ተሚቀር ደግሞ ያለችው መሬት ለእሷ እንዲሆንልኝ ነው። አሁን በህይወት እያሉ ከእሷ ጋር መኖር ትፈልጋለህ ወይ ተልጅሁ ጋራ? አይ እኔ ምን ተተጠጋች ምን እየተቀራል። የልብሁን ለልጆ ተናገሩ፣ ያለሁን ደስታኛ ተናገሩ ለሱ። ያው ያለኝ ነገር የሷ ነው፣ ያለኝ ነገር የሷ ነው። ገንዘብም አቋሚም ያው ያፈራሁን ነገር ምንም አልሁ፣ የጠባይም አፈራሁ ምንም አልሁ። የእሷ እንዲሆንልኝ ነው። ልብስ መልበሻ ይሆናታል። ምንም ሆነ ምንም የእሷው ማደጊያ ይሆናል ማለት ነው። ተሚጣ ጋር ከባለቤትሁ ጋር አብረው ለመኖር ትፈልጋለህ? ተወለደችልሁ ጋር አልፈልግም፣ አልፈልግም፣ አልፈልግም። አዎ ግን በዛን ጊዜ ምን ደስታ ተሰማት? እሷ ምን ደስታ ይሰማታል? እንዴት
ታዲያ እዛ ጋር እዛ ቦታው ጋር ብቻ ነው እንሂድ ያለችው? ምን እንደሚፈጸም አላወቀችም ሰው በዛን ሰዓት? እሷ ቦታው ላይ እንደደርስላ ብቻ ነው አሳሚ እምትታኙበት ጋር ቦታው ላይ እንደደርስላ ምንም ችግር እንደሚመጣ አላወቀችም? አዎ ልጅነቷ ነው ልጅነቷ ነው። እናንተ ነፍስ ስላወቀው ግን ማንኛውንም ታላላችሁ? እኔ ምን ችግር አሁን ሰውና ሰጥቷል ታጠበና መልሳ ሰጠች ውሰጅዋል ፋል አሁን ወዲያው ቀጋት ላይ እንደና እንደና እንዳንቺ ነው ቁጫል ነው አሁን ጨርቋ እንደ ሳባረጋ ሳለም እዚያ ቦታ እንደ ሄዳለችኝ ሰው ማየው ቦታ እንደረ እንደው መንገድ ዳር እሺ እዚያ ገባና ዳንነት ዝል አንድ ልነሳ ሲሆን አንድ ተዘከሩ ባይ መንገድ ዳር ነው ግን ሰራርታችሁ በቁታችኋል የጌታን ቃል ኪዳን አድርሳችኋል አድርና አድርና አይ እግሬ እዚያ ያው ማያጆም ተማና ያረገሽው ያሉ አው አባባ እኔ ግልጥ አርገን መጠይቆ እኔ ለእንደዛ አደ ነገር ፈጽ በጌታ ቃል ኪዳን ነው በአባቴ ቃል ኪዳን በሽማግሌ ነው እኔ ወድቄ ተነሳሁ በጨለማ ግን ህጎጥ ስራ ሰርቻ አላቀም እኔ የምጠይቁ ለቁም ነገር ነውና ይቺ ልጅ እስተክብሯ ነች ወይ ስገቡ? አይ ይቺ ልጅ እስተክብሯ ነች ስትወርቁ? አይ የለም ክብር የለም የለም አራባላ የለም ይሄን ሁሉ ታቆታለሁ እንግዲህ ማግሌ ነው ከሷ በፊት አድርጋችሁ አታቆም? አይ ጀባገባ ፈጥቻለሁ ታልፎ እንጆ ይሁ ሳይሆን ቀራ ተፋታችሁ? ተፋታነ ያው የጎረቤት የወንድሜ ሚስት ከሆነች ሴት አታስቀምጥልኝም ግን በዛን ጊዜ ምንም ችግር የለብሁም አልጋ ላይ ስትወርቁ ደህና ነኝ በልጥኩም ደህና ነው ደህና ነኝ አልሞተም ደህና ነኝ እ ችግር አለ እኮ በቀኛ ነው ያለ አይደለም በወንድ ላይ ብዙ ችግር አለ ብልት ይሞታል ሲዳሩ ከሴት ሲገናኙ ብልት ይሞታል ክብርናት አለ አልጥስም ይላል እንኳን ልጥስ አይጠጋም ሞተት ነው የሚለው አይ የለም የለም ንጹህ ነው ንጹህ ነው ብልቱ ደህና አይቆማ አጀ አይደርሷል አንተ ታው ንንጃ አንኔ በሚዲያ ላይ ብዙ ይወራል አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ በቃ ትክክለኛ ትክክለኛ ልጅ ሆነ ማለት ነው በሱ ላይ አብኛበት ነበር ምንስ ከሷ ስትወርቁ ከሷ ስትወርቁ ብልቱ ታልደከመ ብልቱ የሚሰራ ከሆነ ሚጣ የናንተ ሊኔ ማለት ነው በቃ እሱ ላይ አድርሻለሁ በቃ ጉዳችሁን ፈጻጽማችሁ ልትነሱ ስትሉ ነው ሰውዬው የመጣው እንዴ በመሰላ ታነሱ ምን እንደ ይሁን ሳይ ዋናው መረጃ ብልቱ ተንቀሳቀስ ተሆነ ትክክለኛ ልጅቷ አንተ ተገናኘት ልጅ ሆነች ለፍየል ያለችው ከሷ ነው የፈጠረቻት ምላሽ ጠፍቶባን ነው ለነሱ ከፍየል ነው ያለችው አድርሻለሁ የጌታን ቃል ኪዳን ፈጽመዋል ፈጽመዋል ክብር የለም መስኖ ነው ያው ፈጽመዋል ሚጣ የርሶ ነው በቃ እሄናለሁ እሺ በቃ ምንም ችግር የለም ፈጣሪ ያለ ጊዜ ከእናንተ አቀርም አዎ አይቀርም አሁን ልጅሁን ጌታ ብሎ ማለት ነው እጅሁ ብትገባ ደግሞ እንድትጠጋ እንግዲህ ፈጣሪ ያለ ጊዜ የጌታን ቃል ኪዳን ያዘ ሽማግሌ የቄስ ሽማግሌ ወይ ነፍስ አባታቸው መሃል ገብቶ ሽማግሌ ሆኖ እረቷቸው እጁ በገባ ምን ያህል ደስ ይልዋል ሚጣ ሽባለይ ነገር እንግዲህ ታዲያ ሰነ እኔ ታቅሙ በላይ እኮ አይደለም ደስታውን ደስታው ማመን እንግዲህ እዛ ያገኘው ጊዜ ያንኑ ያገኘው ተነ የውለሷ እንትን ማለት ነው ትክክለኛ ልጅ ሆነ በቃ እንዲህ አሙ እንደማነሱ አሙ አንሷል ብዬ ሳይሆን ወንድ ልጅ ሲዳር ብዙ ችግር አለበት ይሄንገራችሁ አሁን ያጎተችም ልጅ ይዳሩ ማንኛውም ይዳር ሴትም ትዳር ወንድም ትዳር ሀያን ቻርገ ቤት ሽንት እንትን ሜዲያ ይናይ ለምባሩ እየሄዳለሁ ታጠገብ ይዘው ሄዳሉ በምን ያዙና ሀጋቸው ከዛ ነው ጠያ አይለኝ እንደቆላችሁ ውርደት አለ ችግር አለ ሙጭ ቀላል ነገር እንዴት ነው እንዴ ክብርናው እንዴ ሄደ ደህና ሄደ አይ እንዴው ደማል ነው የቅድሚያ አዎ አለ በቃ ችግር ታለባቸው ደግሞ ችግራቸው ይፈጸምላቸዋል ችግር ታለ ብልት ላይ ብልት ተሞተ ያው ይደረግለታል ይቀናል
ታስቻላትም ክብረን እንጸንጻ ሰጣት ሄዳለች ማትኖርም ከሆነ ማለት ከኖረችም ትኖራለች ወንድ ልጅ ሲዳር ብዙ ችግር አለበት ሴት ልጅ ብቻ ደም ባለችግሩ ሴት ልጅ ያቺው ብልትን ቢስል ወንድ ልጅ መናከስ መቧጣት መምታት ነው ሴት ልጅ ደግሞ ዱላ መቀበል ነው እና ይሄ እንዳለ ብየ ነው አባባ ግልጥ አርጌ ገለጥኩ እየጠየቅኳችሁ በጠይቅም እንግዲህ ለገዛ ጥቅም ሆኖ እኔም እንዲፈታል ሆኖ ማንኛውም ነገር እየጠየቅኳችሁ ይቅርታ ማርጉልኛል ጌታ እንደው ልጅው በጅው ትግባ እንደዛ ነው እየመቸም ያሰኛ ግዜ ተጠጋ በማለት አርፌ ታማ እሷ ነፍስ ስታቅ አባቴ ብላ ነው የምትመጣው እስበመቸም ያለ ግዜ አሰበይ ግዜ ተጠጋ ችግር የለም አይዞ እኔ ደግሞ ቀስ ቀስ ያው ይሄንን ያክስቴ ልጅ አሳምነው አሳምናቸው ሰውዬው ለልጅ ተጓጉቷል እንዴ በሚዲያ ላይ እንዲላት እኮ ነኝ እንጂ ሌላ ምንም ተቆም ነገር እኮ በሚዲያ ላይ አንተ በመጣህበት መንገድ በሚዲያው ላይ አንተ በለፋበት ላይ ተቀቦች ተቀበለው በሚዲያ ላይ ድጋፍ የሚያደርጉላቸው ከሆነ ያ ድጋፍ ለልጃቸው እንዲሆን ልጃቸው ልጅ እንድኮንና ቅድሚያ ልጃቸው ልጅ እንድኮን ደግሞ ይሄን ድጋፍ ካገኙ ያን ድጋፍ ለሷ እንዲሆን ካለስተካከራቸው ጋር አሁን እቺ ልጅ ያሉት እንግዲህ እንየሳናት ቤት መሆናችን አላቀም የሷናት ላፈራቸው አልጓጓችም እሷም ለሳቸው አፈር አልጓጓችም ግን አሁን ሄጋ ነኝ እናንተ ስንመጣ ድጋፍ እንዲያገኙ ልጃቸውም ይገለጠችው ልጅ እሳቸውም ገለጡ ልጅ አለችኛው እንግዲህ ያን ሁሉ ፈጻሚ እንደው የዛሬው ቀን ሙሉ ቀን ሆኖ ፈጣሪ ይፈጽመው ያለው ሁላችንም ሆነን አታማምንባ እንግዲህ እሱ ተቀሰው ስለሆነ እነሱም ስላላስጠጉት አላምንባ ልጅ ፍቴ ቀርባ እነት እንዲያረግልኝ ወግ ማረግ እንድትበቃል እናንተ ማስተሳሰባችሁ እቅዳችሁ እነት እንዲያረግልኝ አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ግራገሩ ማምላኩን ባላገሩ ለከተሜው ኑሮ ባላገሩ አንተ ባትሰጠው ባላገሩ እሸቱን ወተቱን ባላገሩ አልፋል ነበረም ወይ ባላገሩ